سلام تنستلن يتودداتشو تملكاشو تاتشن كي ساتا دي سابوا نو ستوديو يساتون زيناوچي جيلاتشو كاربيالو كازيناوچو كار مسل ياشم ابراتشو كوي تادر غالو سكازيناوچو سامي ابراتشو كويو إثيوبيا يا بوليتيكا يا إيكونومينا يا مهبراوي تشغروش تدامرو إيا فتنوات مهونون يهزب توكيوش مكربيت أبالات تناغرو بس دستنجاو يهزب توكيوش مكربيت خلال تنجامت يسرازمن هاسمن تنجامة دبن ياسب سوالي لتقلاي منستر أبي يحمد يايكوشن ياقربو يا مكربيت أبالات زيغوش بسلام وطو مقبات تسنوات شوال بأمارانا أروميا كلل يالو تشغروش تتناكرو كدلوال يا تغري كلل هونيتام كتشغر التشغرم ينرودنت لزيغوش يمي قفا فتنا هونوال سراتنت بستوال بتقلو هاقريتو بتشغروش يتفتنجنو سيلو أنستوال يهاجر ተካቢዎች ላይ ዜጎች ላይ ድንገተኛ አደጋ በማድረስና የሰዎችን በህይወት የሰዎችን ህይወት በመቅጠፍ ዜጎችን በማገት በሚሊየን ገንዘብ መጠየቅ የዜጎች ሰላም ወጥቶ መግባት ጥያቄ ውስጥ እንዲገባ ያደረገው ይገኛል ክቡር ጠቅላይ ሚኒስተር በተለይ በአማራና በኦሮሚያ ክልል እየታየ ያለው ችግሮችን በዘላቂነት እንዲፈቱና የህዝቡን ሰላም ለማስጠበቅ በመንግስት በኩል ምን እየተሰራ ይገኛል እንደ ሀገር የተጀመረው ህግ የበላይነት ማስከበር ስራ በምን ደረጃ ላይ ይገኛል በሁለተኛ ደረጃ ከሰላምና ደህንነት ስራዎች አኳያ አስተማማኝና ዘላቂ ሰላም ለመገንባት የሚያስችል የጸጥታ ተቋማት ሪፎርምና ተቋማት ንጻና ገለልተኛ ሆነው እንዲያገለግሉ ከፍተኛ ስራ ተሰርቷል በመሆኑም እንደ ሀገር አንድ ጠንካራ የጸጥታ ተቋም እንዲኖር የሚለውን የህዝብ ጥያቄ በመንግስት በኩል ምላሽ አግኝቶ የጸጥታ ኃይላችንን የበለጠ ማጠናከርና ውጤታማ ለማድረግ የልዩ ኃይል መልሶ ማደራጀት ስራ መስራቱ አግባብነት ያለው ነው። ሆኖም ግን በአፈጻጸም ደረጃ ከመልሶ ማደራጀት ስራ ጋር ተያይዞ አንዳንድ ችግሮች መፈጠራቸው ይታወቃል። ክቡር ጠቅላይ ሚኒስትር በተለይም በአማራ ክልል የተፈጠረው ችግር መንስኤው ለይቶ ለመፍታት ምን ታስቧል? በየደረጃ ባሉ የመንግስትና የፓርቲ አመራሮች ጋር በተያያዘ በህዝቡ ዘንድ በርካታ ጥርጣሬዎች ይነሳሉ። አመራሩ ከጽንፈኞች ጋር አብሮ ላለመስራቱ ምን ዋስትና አለ? ሰርጎ ገብነትም በስፋት እንዳለ ይነሳልና በመንግስት በኩል ተጨማሪ ማብራሪያ ብሰጥ። በተጨማሪም በአዲስ አበባና በሸገር እየተካሄደ ያለው ህገወጥነትን የማስተካከል እርምጃ ግለሰቦች የግለሰቦች ቤት ብቻ ሳይሆን የሃይማኖት ተቋማት ጭምር ፈርሰዋል ወደ ግጭት አመርቶ የዜጎች ህይወት ያለፈ መሆኑ አለመግባባቶች መፈጠሩ ይታወቃል ስለሆነም በየደረጃው ያለ የመንግስት አመራር ህገወጥ ግንባታ ሲገነባ እያየ በቸልተኝነት ከመመልከትና ዛሬ ላይ አላስፈላጊ ዋጋ ከማስከፈል እንዲሁም የዜጎች ጥሬትም ከሚጠፋ ለምን በወቅቱ ማስቆም አልተቻለም? በዚህ ጉዳይ ላይ ተጠያቂነትን ለማስፈን ምን እየተሰራ ነው? በተጨማሪም ቤት የፈረሰባቸውና የተፈናቀሉ ዜጎች እንዲሁም የሃይማኖት ተቋማት እጣ ፈንታስ ምንድን ነው? ዜጎች ከጊዜ ወደ ጊዜ ኑሮ እየከበዳቸው በመሄዱ ስጋት ውስጥ ገብተዋል። ቀደም ሲል በተመጣጣኝ ዋጋ ይቀርቡ የነበሩ የአትክልት ምርቶች እንኳን ዋጋቸው የማይቻል ሆኗል። እንደ ጤፍ፣ ሽንኩርትና ቲማቲም እና የተለያዩ አትክልቶችና ሸቀጦች ባልሆነ ምክንያት አንድ ጊዜ ዋጋቸው ጣሪያ ላይ ከወጣ በኋላ ተመልሶ ሲስተካከል አይታይም። በዚህ ምክንያት የኢኮኖሚ እድገቱ ፍታዊነቱና ህዝቡን ምን ያህል ተጠቃሚ ያደረገ ነው የሚል ጥያቄ በስፋት ይነሳል። ክቡር ጠቅላይ ሚኒስትር መንግስት በ2015 የቅድ ዘመን የዋጋ ንረትን ለመቆጣጠር ያስቀመጠው ግብ ትርጉም ባለው መልኩ ውጤታማ ያልሆነበት ምክንያት ምንድነው? በቀጣይስ የህዝባችንን ኑሮ ለማሻሻል የዋጋ ንረቱን ለማረጋጋት ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ ምን እየተሰራ እንደሆነ ማብራሪያ ቢሰጡ? የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ እና የደቡብ ህገ መንግስቶችን መሰረት በማድረግ በክልሉ ውስጥ የዞን ወይም የልዩ ወረዳ አስተዳደራዊ መዋቅር እንዲፈቀድላቸው በመጠየቃቸው ሌሎችም ደግሞ የብሔረሰብ ማንነታችን ይታወቅልን ብለው ጥያቄ በማንሳታቸው ምክንያት በህዝብ ላይ የጅምላ እስር፣ ድብደባ፣ ግድያ፣ ማዋከብ፣ እንግልትና ስደት ጭምር እየደረሰባቸው ይገኛል።
ጠቅላይ ሚኒስትር አብይ አህመድ የፌደራል መንግስት የ2015 በጀት ዓመት የሥራ አፈጻጸም ሪፖርት ላይ ከምክር ቤት አባላት ለቀረበላቸው ጥያቄ ምላሽና ማብራሪያ ሰጥተዋል። በዘንድሮ በጀትም እንደተመለከተው የሞኒተሪ ፖሊሲ ማጥበቅ ነው እንዳቅጣጫ የተያዘው። የገንዘብ አቅርቦትን መቀነስ ነው። በገበያ ውስጥ የተረጨውን ገንዘብ መቀነስ የገጠመንን የዋጋ ንረት ለማረጋጋት የራስዎን አስተዋጽኦ ይኖረዋል። ከባንክ ውጭ የሚንቀሳቀሱ ሀብቶችን መቆጣጠር ነው። በርከት ያለ ሀብት ከባንክ ውጭ ይንቀሳቀሳል። ያን ለመቆጣጠር ጥረት ማድረግ ነው። ቀደም ኮንትሮባንድ የተባለው ማለት ነው። ሌላው ሰፕላይ ሳይድ ኢንቨስትመንት ነው። በማምረት ለምሳሌ ግብርና አምና አንስቼላቸዋለሁ። አምና ከነበረው ብድር በእጥፍ ጨምሯል ግብርና ላይ። ለምን? ፕሮዳክቲቪቲን ማሳደግ፣ ገበያ ለማረጋጋት፣ እድገት ለማስቀጠል ከፍተኛ ጥቅም ስላለ። ማንም የሚጋጭ ኃይል ስሙ ብዙ ቢሆንም ከኢትዮጵያ መንግስት ጋር ተነጋግሮ በሰጥቶ መቀበል መርህ ህግ ተከትሎ ሊስማማ ፍላጎት ካለው የኢትዮጵያ መንግስት እጁን ዘርግቶ ይቀበላል። በቲፒኤልኤፍ አሳይተናል። ይሄን በግንቦት ሰባት አሳይተናል። ከዚህ ቀደም በወነግ አሳይተናል። ብዙ ፓርቲዎች እኮ መጥተዋል ኢትዮጵያ ውስጥ። እኛ የምንፈልገው ሰላም ነው። ለዚህ ነው ካቢኔያችንም የልዩ ልዩ ፓርቲ አመራሮች ያሉበት ካቢኔ የሆነበት ምክንያት ከምንባላ በጋራ ብንሰራ ይሻላል ብለን እዚህ ላይ ታሳቢ ደረግ ብዬ የማነሳው ጉዳይ ከጦርነት በኋላ ያሉ ስራዎች አታካች ናቸው። ቀላል ስራዎች አይደሉም። ተመልካቾቻችን፣ የዚህን ዜና ሙሉ ዝርዝር በምሽት ዜና ወጃችን ይዘን የምንመለስ ይሆናል። በተያያዘ ዜናም ጠቅላይ ሚኒስትር አብይ አህመድ ስልጣናቸው ለሲቪል አስተዳደር እንዲያስረክቡና የህዝብ ተወካዮች ምክር ቤትም ተበትነው ለቀጣይ ምርጫ ዝግጅት እንዲያደርግ በአንድ የምክር ቤት አባል ጥያቄ ቀርበዋል። ጥያቄውን ያቀረቡት የህዝብ ተወካዮች ምክር ቤት አባልና የአማራ ዴሞክራሲያዊ ንቅናቄ አብን አባል ዶክተር ደሳለኝ ጫኔ ናቸው። የምክር ቤት አባሉ ጠቅላይ ሚኒስትር አብይ ወደ መንበር ስልጣን ከመጡበት ከመጋቢት 2010 ዓ.ም ጀምሮ እየተወሳሰቡ የሄዱት የሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች አሁን ላይ ወደ ሁለንተናዊ ቀውስ መሸጋገራቸውን መሸፋፈን ወደማይቻልበት ደረጃ ደርሰዋል ሲሉም ገልጸዋል። ብልጽግና መራሹ መንግስትም የኢትዮጵያ ህዝብ በሰላም ወጥቶ የሚገባበት፣ ነጋዴው ከቦታ ወደ ቦታ ተንቀሳቅሶ ሰርቶና ነግዶ የሚኖርበት፣ ገበሬው ምርጥ ዘርና ማዳበሪያ አግኝቶ አርሶ የሚበላበት እንዲሁም ከተሜውን የሚቀልብበት ሁኔታ መፍጠር አልቻለም ሲሉም ዶክተር ደሳለኝ ጫኔ ትችት ሰንዝረዋል። የኢትዮጵያ ህዝብ በችጋር እየተጠበሰ በረሃብ እየተሰቃየ ነው ያለውት ዶክተር ደሳለኝ ጫኔ የኑሮ ውድነቱ በዝቅተኛ የኑሮ ደረጃ ላይ የሚገኘውን ወገናችንን ከእጅ ወደ አፍ የነበረውን ኑሮ እንኳን መግፋት ወደማይችልበት ደረጃ ደርሷል ሲሉም ገልጸዋል። እነዚህንና ሌሎች ሀሳቦችን ያቀረቡት የምክር ቤት አባሉ ክቡር ጠቅላይ ሚኒስትር ለወደቀው የእርሶና የብልጽግና ፓርቲ አመራር መፍትሄው ምንድን ነው ሲሉም ጠይቀዋል። እንደኔ እንደ አንድ የህዝብ ተወካይነቴ ብልጽግና ፓርቲ መራሹም ሆነ ፓርላማው ሀገራችን ከገባችበት የፖለቲካ ቅርቃር ማውጣት ስለማይችሉ ስልጣኖትን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ የህዝብ ተወካዮች ምክር ቤት አባላትም በኢፌድሪ ህገ መንግስት አንቀጽ 60 ንዑስ አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ እፈልጋለሁ ሲሉም ጥያቄያቸውን አቅርበዋል። ብልጽግና መራሹ መንግስቶ የኢትዮጵያን ህዝብ በሰላም ወጥቶ የሚገባበት፣ ነጋዴው ከቦታ ቦታ ተንቀሳቅሶ ሰርቶና ነግዶ የሚኖርበት፣ ገበሬው ምርጥ ዘርና ማዳበሪያ በወቅቱ አግኝቶ አርሶ የሚበላበት እንዲሁም ከተሜውን የሚቀበልበት ሁኔታ መፍጠር አልቻለም። የኢትዮጵያ ህዝብ በችጋር እየተጠበሰ በረሃብ እየተሰቃየ ነው። የኑሮ ውድነቱ በዝቅተኛ የኢኮኖሚ ደረጃ ላይ የሚገኘው ወገናችን ከእጅ ወደ አፍ የነበረውን ኑሮውን እንኳ መግፋት ወደማይችልበት ደረጃ ደርሷል። ኢኮኖሚው ታሟል። መካከለኛ ነዋሪ የነበረውም ተመቶ ወደ ድህነት ወለል ወርዷል። ስራ አጥነት ተስፋፍቷል። የሀገራችን የነገ ተስፋ የሆኑ ወጣቶችም ሀገራቸው ውስጥ ተስፋ በማጣታቸው ስደትን ብቸኛ ምርጫ አድርገውታል። ዜጎች በጸራራ ፀሐይ ይታገታሉ። በሚሊየን ብር ይጠየቅባቸዋል። የመንግስት የጸጥታ መዋቅር በተለይም ፖሊስ ደግሞ አማራዎችንና የአማራ ልሂቃንን የአማራ ህዝብ ጥያቄዎችን በማንሳታቸውና መንግስትን በተለያየ መንገድ በመተቸታቸው ብቻ የፈጠራ ወንጀል እየተሰጣቸው በማንነታቸው በጅምላ ይታሰራሉ፣ በጅምላ ይከሰሳሉ። ፍርድ ቤትም ነጻ ሲላቸው
ፖሊስ ግለሰቦችን አስሮ ያቆያል። የኢትዮጵያ መልካ ፖለቲካ በሙሉ ያዳረሰ በሚባል ደረጃ ሀገራችን ሁሉ ማካባቢዎች የደምድር ሆኗል። ሙሉ አማራ ክልል አዲስ የጦርነት ቀጠና ተደርጓል። ከፊል ኦሮሚያ ክልል የጦርነት ቀጠና ሆኖ ባይቷል። ትግራይ፣ አማራና አፋር ፋይዳ ባልነበረው የብልጽግናና የህወሓት የስልጣን ጦርነት ምክንያት ደቋል። ቤንሻንጉል፣ ጋምቤላ፣ አብዛኛው የደቡብ ኢትዮጵያ አካባቢዎችም ከሌሎች የተለየ አይደለም። በማህበራዊ ዘርፉም ቢሆን ወንጀል ተበራክቷል። ከሁለት መቶ ሺህ በላይ ሰዎች ወይም ዜጎች በመንግስት ቤታቸው ፈርሶ ጎዳና ላይ ወድቋል። እንደ ብልጽግና ሹማምንት አባባል ህጋዊ ደሃ ተደርጓል። በሚሊዮን የሚጠጉ ዜጎችም በሰሜኑና በምዕራቡ የሀገራችን ክፍሎች በነበረው ጦርነትና ማንነት ተኮር ጥቃቶች የውስጥ ተፈናቃይ ሆነው የሰቆቃ ኑሮ ይገፋሉ። ባለፉት 5 አመታት በሚሊዮን የሚቆጠሩ ዜጎች ህይወታቸውን ተነጥቀዋል። ለዚህ ሁለንተናዊ ሀገራዊ ብስቅልቅል ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂው የብልጽግና መራሹ መንግስትና የርሶ የወደቀ አመራር ወይም ፌልድ ሊደርሺፕ ነው። ገዢው ፓርቲ በነቢብ ብልጽግናን አመጣለሁ እያለ ቢብል ቢገዘትም በተግባር ለኢትዮጵያ ህዝብ ያመጣለት ግን ጉስቁልና ሆኗል። ብልጽግና አገርን ከቀውስ ማውጣት ካልቻለና ዋነኛ ተቃዋሚ ፓርቲዎችም የብልጽግና ወይም ያገዛዙ አገልጋይ በመሆናቸውና የችግሩ አካል በመሆናቸው ከፓርቲዎቹ የሚጠበቅ መፍትሄ አይኖርም። ክቡር ጠቅላይ ሚኒስትር፣ ለወደቀው የእርሶና የብልጽግና ፓርቲው አመራር መፍትሄው ምንድን ነው? የሀገራዊ ቀውስ መፍትሄ አፈላላጊ ጉባኤ እንዲዘጋጅ አድርገው ሳይረፍድ ለሀገራዊ ቀውሱ መፍትሄ መላ ቢበጅ አይሻልም ወይ? እንደኔ እንደ አንድ የህዝብ ተወካይነቴ ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ ቅርቃር ወይም ፖለቲካል ዴድሎክ ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ የህዝብ ተወካዮች ምክር ቤት አባላትም በኢፌድሪ ህገ መንግስት አንቀጽ 60 ንዑስ አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ ፈልጋለሁ። አመሰግናለሁ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የሚገኙና ቤተሰቦቻቸው ራሱን የኦሮሞ ነጻነት ሰራዊት በሚለውና መንግስት ሸኔ በሚለው ታጣቂ ቡድን የታገቱባቸው ነዋሪዎች ከፍተኛ የማስለቀቂያ ገንዘብ እንደሚጠየቁ ገለጹ። ከሚጠየቁት የገንዘብ ባሻገር የታጣቂ ቡድኑ አባላት እስከ ቤተሰብ ድረስ የሚደርስ ማስፈራሪያና ዛቻ በማድረስ በህልውናቸው ላይ አደጋ መጋረጡን የታጋች ቤተሰቦች አክለዋል። የታጋች ቤተሰቦች ለእገታው ራሱ የኦሮሚያ ነጻነት ሰራዊት ሲል የሚጠራ ና መንግስት ሸኔ የሚለውን ታጣቂ ቡድን ተጠያቂ አድርገዋል። የዴሞክራሲና ሰብአዊ መብቶች ሲቪክ ማህበራት ጥምረት የሆነው የሰብአዊ መብቶች ድርጅቶች ህብረት በበኩሉ ዜጋዎች ለከፋ እንግልት እየዳረገ ያለውን እገታ ለማስቆም መንግስት ኃላፊነቱን እንዲወጣ ጥሪ አቅርበዋል። ኢሳት ከአዲስ አበባ በቅርብ ርቀት ላይ ባሉ የኦሮሚያ አካባቢዎች ጭምር ታጣቂ ቡድን ዜጎችን በማገት በሚሊዮን የሚቆጠሩ ገንዘቦችን እየተቀበለ እንደሚለቅ ከተጎጂዎች ያገኘው መረጃ መነሻ አድርጎ መዘገቡ አይዘነጋም። ይህ ሆኖ እያለ በውጭ ሀገር የሚኖሩትና የታጣቂዎች የበላይ አሜሪካ እንደሆኑ የገለጹት አቶ ጅሬኛ ጉደታ ታጣቂዎቻቸው በድርጊቱ ውስጥ እንደሌሉበት ለቪኦኤ ገልጸዋል። ይህ በእንዲህ እንዳለ የኦሮሚያ ፖሊስ በተጠርጣሪዎች ላይ የመብት ጥሰት እየፈጸመ ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽን ትችት ሰንዝሯል። በክልሉ የተለያዩ የፖሊስ ጣቢያዎች የወንጀል ተጠርጣሪዎች ለፍርድ ሳይቀርቡ ለወራት እንደሚቆዩና በኢ መደበኛ ቦታዎች ሳይቀር ተጠርጣሪዎች እንደሚታሰሩ በክትትላችን ደርሰንበታል ብለዋል ኮሚሽኑ። በኢትዮጵያ ሰብአዊ መብት ኮሚሽን የጅማ ቅርንጫፍ ቢሮ ኃላፊ አቶ በዳሳ ለሜሳም ይህንኑ ለሚዲያ አረጋግጠዋል። ነዋሪዎች አሁንም በክልሉ የጸጥታ ነባራዊ ሁኔታ በሚል ተጠርጥረው ታስረው የተፈቱና በስር ላይ ያሉም እንዳሉ ገልጸዋል። የውጭ ዜና።
ኬንያ ዘግታው የቆየችውን ከሶማሊያ ጋር የሚያዋስናትን ድንበር የመክፈቻ ጊዜ አራዘመች። ኬንያ በሶማሊያ የሚንቀሳቀሱትን የአልሸባብ ታጣቂዎች ጥቃት ለማስቆም በሚል በፈረንጆቹ 2012 ማንዴራ፣ ላሙ፣ ዋጅርና ጋሪሳ የሚገኙ የድንበር ማቋረጫዎች ተዘግተው መቆየታቸው ይታወቃል። ሆኖም ናይሮቢና ሞቃዲሾ ከ10 ዓመታት በላይ ዝግ ሆነው የቆዩትን የድንበር ማሰራጫዎች ዳግም እንዲከፈቱ ከስምምነት መድረሳቸው በቅርብ አስታውቀው ነበር። ይሁንና የኬንያ የሀገር ውስጥ ደህንነት ሚኒስቴር ኬቱሬ ኪንዲኪ ሀገራቸው ድንበሯን ለሶማሊያ ክፍት የማድረጉን እቅድ ላልተወሰነ ጊዜ ማራዘሟን ገልጸዋል። ኬንያ ድንበሯን ለመክፈት የያዘችውን እቅድ ያራዘመችው ባለፈው ወር አልሸባብ በሀገሪቱ ድንበር አቅራቢያ በፈጸማቸው ጥቃቶች ምክንያት ነው። በቅርቡ ለተከሰቱት የሽብር ጥቃቶችና ለድንበር ተሻጋሪ ወንጀሎች መፍትሄ እስከምንሰጥ ድረስ መንግስት በኬንያና በሶማሊያ መካከል ያሉ የድንበር ቦታዎችን ለመክፈት ያዘዘውን እቅድ ለሌላ ጊዜ አስተላልፎታል ሲሉ የሀገር ውስጥ ደህንነት ሚኒስትሩ ኪንዲጊ ተናግረዋል። በፈረንጆቹ ሜይ 15 2023 በናይሮቢ የተካሄደውን ከፍተኛ የሚኒስትሮች ስብሰባ ተከትሎ የሁለቱ ሀገራት ባለስልጣናት 3 የድንበር ማቋረጫዎችን ቀስ በቀስ ለመክፈት ነበር የተስማሙት። በዚህም ማንዴራ በ30 ቀናት፣ ጋሪሳ በ60 ቀናት እንዲሁም ላሙ በ90 ቀናት ውስጥ እንደሚከፈቱ በስምምነቱ ላይ ተገልጾ ነበር። ዘገባው የአፍሪካ ኒውስ ነው። የአሜሪካ የባህር ኃይል የኢራን ኃይሎች 2 የነዳጅ ጫኝ መርከቦችን ለመያዝ ያደረጉት ሙከራ አከሸፍኳለ። ክስተቱ የተፈጠረው በኦማን የባህር ዳርቻ አካባቢ እንደሆነ ተገልጿል። በዚህ ወቅት የኢራን ኃይሎች በአንደኛው መርከብ ላይ መተኮሳቸውን የገለጸው የአሜሪካ ባህር ኃይል ነገር ግን ምንም አይነት ጉዳት አልደረሰም ብሏል። የአሜሪካ መርከብ በኦማን ባህረ ስላጤ አካባቢ ስትደርስ የነዳጅ ጫኝ መርከቦቹን ለመያዝ ጥረት ሲያደርጉ የነበሩት የኢራን ኃይሎች መሸሻቸውን ነው ዋሽንግተን የገለጸችው። ኢራን የንግድ መርከቦችን ለመያዝ የምታደርገው ጥረት በመጨመሩ ከግንቦት ወር ጀምሮ በሆርሙዝ የባህር ዳርቻ ላይ ያለውን ቆይታ ከፍ ማድረጉን የአሜሪካ ባህር ኃይል ጠቁሟል። እንደ አውሮፓውያን አቆጣጠር ከ2021 ጀምሮ ኢራን ወደ 20 የሚጠጉ መርከቦችን መያዟን አሊያም ማጥቃቷን ዋሽንግተን ይፋ ያደረገችው መረጃ ያሳያል። ኢራን ስለ ጉዳዩ እስካሁን ምንም የሰጠችው ምላሽ አለመኖሩን አልጀዚራ ዘግቧል። በሆርሙዝ ስርጥ አካባቢ ያለው የመርከቦች እንቅስቃሴ በማስተጓጎል በአሜሪካ ክስ የሚቀርብባት ኢራን ከቅርብ ጊዜያት ወዲህ ከነዳጅ ጫኝ መርከቦች እገታ ጋር ተያይዞ ስሟ በተደጋጋሚ እየተነሳ ይገኛል። የሆርሙዝ ሰርጥ በዓለም አቀፍ የኢነርጂ ገበያ ቁልፍ መተላለፊያ በመሆን ከፍተኛ አገልግሎት የሚሰጥ መሆኑም ይታወቃል። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ ያስኳቸው ዜናዎች ይህንን ይመስላሉ። ከዜናዎቹ ጋር ምስል ያሽም አብሬያችሁ ነበርኩኝ። ከቀሪ የኢሳት ዝግጅቶቻችን ጋር መልካም ቆይታ።